ሀገራችን ከሚገኙ የማስተማሪያና የሕክምና አገልግሎት መስጫ ሆስፒታሎች አንዱ ነው የጎንደር ዩኒቨርሲቲ ሆስፒታል። ይህ ሆስፒታል ከ13 ሚሊዮን በላይ ሕዝብ የሚገለገልበት ነው። በዚህ የድንገተኛ ሕክምና መስጫ አካባቢ ደግሞ እጅግ በጣም የሰዎች መጨናነቅ ይታያል። ይህን አገልግሎት የሚፈልጉ የህብረተሰብ ክፍሎች እንደዚህ በካርቶን በድንኳን ውስጥ በፍራሽ ተኝተው አገልግሎቱን ለማግኘት ይሞክራሉ። በዚህ ስፍራ አገልግሎቱን መስጠትም እንዲሁም አገልግሎት ለማግኘት መገኘትም እጅግ ፈታኝ መሆኑን የሕክምና ባለሙያዎችና ተገልጋዮች ይገልጻሉ። ሰኞ ዕለት መጣሁ። ውጣ ወረድ ውጣ ወረድ ውጣ ወረድ ስል ምንም ውጤት የለውም። በመመላለስ እነዛ ኳስ ሜዳ ይልኩኛል፣ እነዚህ መልሰው ወዲያ ይልኩኛል። ጎንደር ሆስፒታል በጣም የሚጨናነቅ ነው። በጣም የሆነ አንዳንዴ እንደውም ለመግለጽ በሚያስቸግር ደረጃ በጣም እንቸገራለን። ይኸው የምታየው ነው። ድንገተኛ እንኳ ለመከታተል በጣም የሚያስቸግር ቦታ ነው ያለው። በጣም የሚጨናነቃለን። የሚመጥን አይደለም ለጎንደር ይሄ ሆስፒታል፣ በበቂ አገልግሎት እየሰጠ አይደለም ብለን ምናም ይሄ ክፍሉ አጠቃላይ ኢመርጀንሲ ኦልሞስት እስከ 25 ሺህ ድረስ ነው በወር የሚያስተናግደው። እንደምታዩት እዚህ ሁለት ሸራ ከውስጥ ወደ አምስት ክፍሎች አሉት። ውስጥ ላይ እዚህ ጋር ሁለት ሸራ አለ፣ ይሄ ድንኳን አለ፣ ከዛ የትሪያጅ ኤሪያው አለ። እንግዲህ በርካታ ኢንተርኖቻችን፣ በርካታ ሐኪሞች፣ በርካታ ነርስ ተመድቦ እዛም በላይ ነው የታካሚው ፍሰት ማለት ነው። የግብዓት የአገልግሎት አሰጣጥ፣ የህክምና ባለሙያዎች እጥረትና የስነ ምግባር ጉድለትም ፈታኝ ስለመሆኑ ተገልጋዮች ይገልጻሉ። አገልግሎት አሰጣጡ በጣም ውስን ነው። አንደኛ በሽንቱ አቅም በላይ ነው፣ ባለሙያተኛው ደግሞ ትንሽ ነው። ባለሙያ የተወሰነ ባለሙያ ቢኖርም መንግስት ከዚህ መድቧቸዋል። አሁን ዋናው ግን እዚህ የተመደቡት ባለሙያዎች እንደገና በጎን ወደ ከተማ ሄደው የራሳቸውን የግል ስራ ይሰራሉ። መድኃኒቱን በበለጠ የምታገኙ ከዛ ነው፣ ባለሙያውን መዛ ነው የምታገኙ። ይሄ የተስራ አድርጎት ነው ያለ። በሆስፒታሉ የጥናትና ቁጥጥር ማሻሻያ ኃላፊ አቶ አምሳሉ ምረቱ 7000 የህብረተሰብ ክፍልን ተገማች በማድረግ የተመሰረተ ሆስፒታሉ ከ13 ሺህ በላይ ተገልጋዮችን ለማገልገል መገደዱ የአገልግሎት ጥራት ችግር ማስከተሉን ይገልጻሉ። ጎንደር ከተማን ብንወስድ ወደ 700 ሺህ የሚጠጋ ህዝብ አለው። ይሄ ማለት በእኛ በሆስፒታል ሬሾ ሰባት ፕራይመሪ ሆስፒታል ያስፈልገዋል። ነገር ግን የዛን ሰባት ፕራይመሪ ሆስፒታሎች ሸፍኖ የሚሰራው ይህ ብቸኛ ሆስፒታል ነው ያለው። ይሄ በመሆኑ ለተገልጋዮች የምንፈልገውን ጥራት ያለው ሕክምና ለመስጠት በጣም ተቸግረን። የህልውና ዘመቻውን ጨምሮ በኮቪድ አገልግሎት ጫና ውስጥ የቆየ ሆስፒታል መሆኑን ያነሱት የሆስፒታሉ ክሊኒካል ዋና ዳይሬክተር ዶክተር ሰውበሰው ይታይ በዚህም ውስጥ ለተሻለ አገልግሎት እየሰሩ መሆኑን ይገልጻሉ። ሁልጊዜ የእሳት ማጥፋት ከሚሆን መሰረታዊ የሆኑ ችግሮችን ለመቅረፍ ሆስፒታሎችን ማጠንከር፣ ማስፋፋት፣ ጤና ተቋማትን በደንብ ለታለመላቸው ዓላማ እንዲውሉ በደንብ ክትትል ማድረግ ከክልሉ ጤና ቢሮ ብሎም ከፌዴራል ጤና ሚኒስቴር የሚጠበቁ ጉዳዮች ናቸው። ዩኒቨርሲቲ ሆስፒታሉ በአሸባሪ ህወሓት የጤና መሰረተ ልማቱ ሙሉ ለሙሉ የተዘረፈውና ባለሙያዎቹ ከአካባቢው የተሰወሩት የወልቃይት ጠገዴ ሰቲት ሁመራ ዞን ህዝብን ጨምሮ በአራት ዞኖችና በርካታ ከተማ አስተዳደሮች ለሚኖሩ የህብረተሰብ ክፍሎች የሪፈራልና መደበኛ አገልግሎት እየሰጠ ይገኛል።